አቶ ጊላይ ገብሩ ኤርትራዊ የዓዲ ኋላ ነዋሪ ሲሆኑ በአምባገነኑ የኢሳያስ ስርዓት ተፈናቅለው በትግራይ ማይ የስደተኞች መጠለያ ካምፕ ከተጠለሉ ከ15 ዓመታት በላይ አስቆጥረዋል በአሁኑ ሰዓት የአምባገነኑ ኢሳያስ ሰራዊት ዳግም በትግራይ መሬት ላይ ወረራ ከፈጸመ በኋላም በሰላም ተጠልለውበት ከነበሩ የማይ ዓይኒ የስደተኞች ካምፕ ወደ ዓብይ ዓዲ እንዲሰደዱ መገደዳቸው ይናገራሉ ህግደፍ ገዲፍ ነው ያዝመፀና ደጃሪ ስዕቢ እውን ምስ ህዝብ ትግራይ ግፈኛ የሆነው የህግደፍ ስርዓት ትተነው ብንመጣም ከወንድማችን ከትግራይ ህዝብ ጋር ተጠልለን እያለን እግራችን ተከትሎ መጥቶ በጋራ ግፍ እያወረደብን ያለው ከዚህ ለመዳንም የትግራይ ህዝብ ወደ ሄደበት እየተጓዝን ከማይ አይን መጠለያ ካምፕ ወደ አብይ አድ መጥተናል ተመሳሳይ ኤርትራዊ አቶ ገብረ ማርያም ተስፋይም በማይ አይን የስደተኞች መጠለያ ካምፕ ከስምንት ዓመታት በላይ እንደኖሩና አሁን ላይ ግን አምባገነኑ ኢሳያስ በትግራይ ላይ ባደረገው ወረራ ህይወታቸው ለማትረፍ ሲሉ ከማይ አይኒ ወደ አብይ አድ መፈናቀላቸው ገልጸዋል ምክንያቱም ዓስከር መፅኻ ዝኾነ ስደተኛ ኣይትንከፍኒ ንሕና ከም ንፈልጠ ማለት ይህ ስርዓት ከህግ ውጭ ነው የሚሰራው ምክንያቱ በመጠለያ ካምፕ ላይ ማንኛውም ስደተኛ በነፃነት መብቱ ተከብሮ የምኖር መብት ኣለው ሆኖም የአምባገን ኢሳያስ የስደተኞችን መብት በመጣስ ግፍ እየፈጸመ ነው ከዚህ በፊትም በሽመልባ ና በነበሩ ወንድሞቻችን ላይ ግፍ ፈጽሟል አሁን ደግሞ በእኛ ላይ በመዝመት ላለፉት 15 ዓመታት አገልግሎት ሲሰጥ በነበረው ካምፕ ላይ በመግባት ካምፕ ውስጥ የነበሩ ተፈናቃዮች አፉን እንደወሰዳቸው ሰምተናል እኛም ለጥቂት ነው ያመለጥ ነው ኢሳያስ ሰራዊት የትግራይ ህዝብ ከምድረ ገጽ ለማጥፋት እንደሚንቀሳቀሰው ሁሉ በኤርትራውያን ስደተኞች ላይም ተመሳሳይ የሰብአዊ መብት ጥሰት እያካሄደ መሆኑን ኤሬትራውያኑ ገልጸዋል አቶ ጊላይ ገብሩና አቶ ገብረ ማርያም ተስፋይ ለተለያዩ ማህበራዊ ችግሮች ተጋልጠው መቆየታቸው በመግለጽ በአሁኑ ሰዓት ግን በአብይ ዓድ ህዝብና በእማሆይ ጸጋ ግርማዊ በማነታቸው ሳይገለሉ ከትግራይ ተፈናቃይ ወገኖች ጋር በአንድነት እንክብካቤ የተደረገላቸው መሆኑን ይገልጻሉ ይህ ጃኬት እሳቸውን የሰጡኝ በተቻላቸው አቅም ድጋፍ እያደረጉልን ያሉት እና በጎ አድራጊ ኤርትራውያን የሆኑ አሰና እንዲሁም አለም አቀፍ በጎ አድራጊ ተቋማት ለማሆይ ጸጋና ለትግራይ ህዝብ ድጋፍ እንዲያደርጉላቸው እንጠይቃለን ህዝብ ሁሌም ነዋሪ ነው ስርዓት ግን ነዋሪ አይደለም ይህ በመገንዘብ የሚመለከታቸው አካላት አምባገንን የኢሳያስ ስርዓትን እንዲቃወሙት እጠይቃለሁ ለማሆ የጸጋ ግርማይ ትልቅ ምስጋና ለኝ። ምክንያቱም ኤርትራዊ ትግራዋይ ሳይሉ በአንድነት እንክብካቤ እያደረጉልን ያሉት አለም አቀፍ የሰብአዊ መብት ተሟጓችና ታዋቂ የአለም አቀፍ መገናኛ ብዙሀን የአምባገነኑ ኢሳያስ ሰራዊት በትግራይ በሚገኙ የኤርትራውያን ስደተኞች መጠለያ ካምፕ ላይ የሰብአዊ መብት ጥሰት እንደፈጸመ ና ህጻጽና ማይ አይኔ መጠለያ ካምፕ እንዳወደመው መግለጻቸው ይታወቃል Of serious human rights abuses, including the destruction of refugee camps in Hitza and this one in Shemelba.